አስራአምስተኛው የብሪክስ አባል ሀገራት ጉባኤ በዛሬው ዕለት ኢትዮጵያን በአዲስ አባልነት መቀበሉ እንግዲህ እየተነገረ ይገኛል። ከአርባ የማያንሱ ሀገራት ብሪክስን ለመቀላቀል ፍላጎት ቢያሳዩም ከእነዚህ ውስጥ ስድስት ሀገራት መመዘኛውን አሟልተው የብሪክስ አባል መሆን ችለዋል። ይህ ለኢትዮጵያ ብሎም ለአፍሪካ ትልቅ ኩራትና የዲፕሎማሲ ድል ሆኖ ነው እንግዲህ የሚነገረው ወይም የሚቆጠረው። ለመሆኑ የብሪክስ አባልነት ፋይዳና ትሩፋቱ ምንድን ነው የሚለውን ጥያቄ እናነሳና ደግሞ ስቱዲዮ እንግዳ ጋብዘን ማብራሪያ እንጠይቃለን። እንግዳችን በመንግስታቱ ድርጅት የልማት ፕሮግራም የደቡብ ለደቡብ ትብብር ጉዳዮች ከፍተኛ አማካሪ የሆኑት ዶክተር ጌዲዮን ገሞራ ጃለታ ናቸው። እንኳን ደህና መጡ። በቅድሚያ ቴንክ ዩ አመሰግናለሁ። እንግዲህ ከእርስዎ ጋር ለምናነሳቸው ጥያቄዎች ማብራሪያ ከመቀበላችን በፊት አንድ ጉዳይን ወደ ተመልካቾቻችን በጋራ እናድርስ። እንግዲህ ይሄ ጉዳይ ይፋ ሲደረግ የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ የተናገሩትን ሀሳብ እሱን እናስቀድምና ተመልሰን እንመጣለን። We have reached agreement on the guiding principles, standards. ለረጅም ጊዜያት ውይይት ሲደረግበት በቆየው ብሪክስን የማስፋት ሂደት ላይ በመግባቢያ መርሆቻችን መመዘኛ መስፈርቶችና የሂደቱ ቅደም ተከተሎችን አስመልክቶ ምክክር አድርገን ከስምምነት ላይ ደርሰናል። በዚህ ሂደት የመጀመሪያ ዙር ስራዎች ላይ የተስማማን ሲሆን ተከታይ ዙሮች ደግሞ በቀጣይ የሚመጡ ይሆናል። በመጨረሻም እነዚህን ሀገራት ወደ ጥምረቱ ለመጋበዝ ወስነናል። የአርጀንቲና ሪፐብሊክን፣ የአረብ ሪፐብሊክ ግብጽን፣ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ኢትዮጵያን፣ የኢራን እስላማዊ ሪፐብሊክን፣ የሳውዲ አረቢያ ንጉሳዊ መንግስትንና የተባበሩት አረብ ኤምሬቶችን የብሪክስ ሙሉ አባል እንዲሆኑ ወስነናል። የሀገራቱ አባልነት ከጥር 1 2024 ጀምሮ የጸና ይሆናል። እንግዲህ ዶክተር ጌዲዮን በጋራ ሰምተናል ሐሳቡን። ስለዚህ ምንድነው ትርፋችን እንደ ሀገር? እንግዲህ በመጀመሪያ እኔ እንኳን ለዚህ አደረሰን እንኳን ደስ አለን ማለት ፈልጋለሁ። ይሄ ለሀገራችንም ለህዝባችንም በጣም ትልቅ ድል ነው ብዬ አምናለሁ። ለምን እነዚህ ብሪክስ ምንላቸው ሀገሮች በጣም በፍጥነት ኢኮኖሚ ላይ የሚያድጉ ሀገሮች ናቸው። በእርግጥ ከግሎባል ሳውዝ ናቸው፣ ካደጉ ሀገሮች ውስጥ እንትን አይሉም። ግን ከታዳጊ ሀገሮች ውስጥ በጣም በፍጥነት ኢኮኖሚያቸው እያደገ ያለ ሀገሮች ናቸው። እነዚህ ሀገሮችን ስናይ ብራዚል አለች ከላቲን አሜሪካ፣ እንደገና ደግሞ ኢንዲያ አለች ከኤዥያ፣ ቻይና አለች እንደገና ደግሞ ራሽያ አለች፣ እና መጨረሻ ላይ የተቀላቀለችው ደግሞ ሳውዝ አፍሪካ ነች። እንግዲህ እነዚህ አምስት ሀገሮች ስናይ ኢኮኖሚያቸው በጣም በፍጥነት እያደገ ያለ ጥሩ ፐርፎርማንስ ያላቸው ሀገሮች ናቸው። ስለዚህ ኢትዮጵያ እዚህ ውስጥ መግባቷ ብዙ ጥቅምና የሚያሳየው ነገር አለ። አንደኛ እነዚህ ሀገሮች ውስጥ መቀላቀላችን ኢኮኖሚያችን በፍጥነት እያደገ እንዳለ ለውጥ ላይ እንዳለን የሚያሳይ ነገር ነው። ሁለተኛ ደግሞ እንግዲህ ይሄ ግሎባል ሳውዝ የምንለው በአጠቃላይ ከኖርዙ ጋር የተለያየ ዲፍረንስ አለ፣ የተለያዩ ዶሚኔሽኖች አሉ። ስለዚህ እነዚህን ሀገሮች መቀላቀላችን አንደኛ ከነዚህ ሀገሮች ለራሱ የሚገኝ ጥቅም አለ። ለምሳሌ እነዚህ ብሪክስ የሚባሉት ሀገሮች ያቋቋሙት ባንክ አለ፣ ኒው ዴቨሎፕመንት ባንክ የሚባል። ይሄ ባንክ አንደኛ ኢንፍራስትራክቸር ዴቨሎፕመንት ላይ፣ ሁለተኛ ደግሞ ማርኬት ኤክስፓንሽን ላይ የተለያዩ ሰፖርቶችን ይሰጣል። እንደ ባንክ ማለት ነው። አሁን ከነዚህ ሀገሮች ጋር ያለን ባይላተራል ሪሌሽንሽፕ እንዳለ ሆኖ ለምሳሌ አሁን ቻይናን ብናይ ከቻይና ጋር ብዙ አይነት ግንኙነቶች አለን፣ በትሬድ በዴቨሎፕመንት አሲስታንት፣ እንደገና ደግሞ በተለያዩ ዲፕሎማቲክ ሰፖርቶች አሉ ከቻይና የሚመጡ። ግን ከነዚህ ባይላተራል ሰፖርቶች ውጪ ከብሪክስ ካንትሪስ የሚመጣ ቤኔፊት አለ። ስለዚህ ከኒው ዴቨሎፕመንት ባንክ ወይም ብሪክስ ባንክ የምንለው የሚመጣ ሰፖርት አለ። እንደገና ደግሞ በአጠቃላይ እንግዲህ የብሪክስ ፎርሜሽንን ስናይ ምንድነው ሳውዝ ሳውዝ ኮኦፕሬሽን የሚለውን ነገር ነው ኢናንስ የሚያደርገው። ይሄ ማለት ምን ማለት ነው? በግሎባል ሳውዝ ከኖርዝ ውጪ ከአሜሪካ ከዩሮፒያን ካንትሪስ ውጪ ያሉ በጣም ፓወርፉል ጥምረት ነው። ይሄ ጥምረት አሁን እንግዲህ እንደምናውቀው በአጠቃላይ እነዚህ ብሪቴን ውድስ ኢንስቲትዩሽን የምንላቸው አሉ፣ እነ IMF ኢንተርናሽናል ሞኔታሪ ፈንድ፣ እነ ወርልድ ባንክ፣ እነ WTO እና እነዚህ ድርጅቶች የተቋቋሙት እነዚህ ሀገሮች ከሁለተኛው ዓለም ጦርነት በኋላ አሸንፈው ነው እነዚህን ድርጅቶች አቋቁመው በዓለም ላይ ያላቸውን ዶሚናንስ ያስጠበቁት። ስለዚህ ይሄንን ካውንተር ለማድረግ ነው ብሪክስ ፎርምድ የሆነው። ብሪክስ አሁን ኦልተርኔቲቭ ቱ ዶላር ወይም አጌንስት ዶላር የሚል ፕሪንሲፕሎችን ዴቨሎፕ እያደረጉ ነው። እንደምናውቀው ፔትሮል የሚገዛው በዶላር ነው፣ ኢንተርናሽናል ትራንዛክሽንስ በዶላር ነው። እነዚህ ሀገሮች ግን አሁን አንድ አይነት ሞኒተሪ እንትን ለማለት ለመመስረት
يام دمو كالتشالا كدولار وجه لما جابت هي دمو باتام تادا جاغروش باتام يردا دمو كدولار وجه سن جابت international trade masalat in chilalan investment توشن اتراك مارج in chilalan يتلايون جاروشن بكالالو مجزات in chilalan مالنا سلازي كازي انصار يتوبيان profile in general develop paragal يامالت من مارتنو تادا جاغر دونج በጣም ኢንፍሉዌንስ እንዳላት ያሳያል አሁን እንዳየነው ወደ 40 ሀገሮች ነው አፕላይ ያደረጉት ከነዛ ውስጥ ነው 6 ሀገሮች የተመረጡት ከአፍሪካ የተመረጡት ከሳውዝ አፍሪካ ውጪ እንግዲህ ሳውዝ አፍሪካ ኦሬዲ ነበረች ኢጅፕት እና ኢትዮጵያ ነው እና ከዚህ አንፃር ብዙ ጥቅም አለው ብዬ አስባለሁ እንግዲህ የአባል ሀገራቱ ቁጥርም ከ5 ወደ 11 ከፍ ብሏል አዳዲስ ይጨመር አዳዲሶቹ ደግሞ የራሳቸውን ከፍተኛ የሆነ የህዝብ ቁጥር ደግሞ የራሳቸውን መጣኔ ሀብት ይዘው ነው ይሄንን አባል የሚቀላቀሉት ስለዚህ ዓለም አቀፍ ተጽዕኖ ላይ ከፍተኛ የሆነ አስተዋጽኦ ይኖራል ብለን እናስባለን ምን ይላሉ እርሶ በጣም በጣም ያደርጋል ለምን አሁን የነዚህ 6 ሀገሮች መጨመር እዚህ ላይ እንደሰማ ነው አርጀንቲና ከላቲን አሜሪካ إيجيبت نا إثيوبيا كأفريقيا، نحن هذا مو كميدل إيست، سعودي أرابيا، يونايتد أرابي إمارات نا، إيران جوين أرجوال، هي مالت من مالتنا هو ينزي أجروش، ياسراندو أجروش، إقonomic GDP contribution وده 36% كعالم كله GDP contribution وده 36% هيزا، نحن هذا مو إنترنت سو population بناه. ወደ 47% of the world population ይዛል ትልቅ ነው በጣም ስለዚህ ይሄ ማለት ቢግ ማርኬት ነው እንደገና ደግሞ ዲፕሎማቲክ እና ፖለቲካል ኢንፍሉዌንሱም በጣም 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 እያየለ ነው የሚሄደው አሁን ከአፍሪካ 3 ሀገሮች አሉ ማለት ነው ኢትዮጵያ ግብጽና ሳውዝ አፍሪካ ስለዚህ ይሄ በጣም ተጽዕኖ ያመጣል ተብሎ ይታሰባል ኢንተርናሽናሊ ባሉት ኔጎሺዬሽኖች WTO ውስጥ ባሉት ኔጎሺዬሽኖች ለምን ሲሪየስ ኦፍ ትሬድ ኔጎሺዬሽንስ ይኖራል አሁን በእነዚህ ሀገሮች መካከል እርስ በርስ ለመገበያየት ትሬድን ኤክስፖርት ለማድረግ የተለያዩ ዴቨሎፕመንት አሲስታንት ከነዚህ ሀገሮች የሚመጡ አሉ ስለዚህ ግሎባል ኢምፓክት ይኖራል ተብሎ ይጠበቃል በዩናይትድ ኔሽን ላይ እንደዛ እንግዲህ የጉባኤው ባወጣው መግለጫ በብዛት ዓለም የበለጠ ፍትሃዊ መሆን አለበት የሚል ሐሳብ ተነስተውበታል ደግሞ አፍሪካ ቀደም ባሉት ጊዜያት በተለይም ደግሞ በተባበሩት መንግስታት ራሱ መንግስታት ድርጅቱም ራሱን ሪፎርም እንዲያደርግና ደግሞ የጸጥታው ምክር ቤት ላይም ሌሎች ሪፎርሞች እንዲደረጉ አፍሪካ ስትጠይቅ ነበር ይሄኛው ይዞት የሚመጣው አዲስ ድል በተለይ ደግሞ ፈጣን ምላሽ ከመስጠት ጋር በተያያዘ ምን እድል ይኖረው ይሆን ይኖረዋል ለምን እንግዲህ ቀደም እንዳልኩት ዩናይትድ ኔሽንስ ይቋቋም የተባበሩ መንግስታት ኢሚዲየትሊ ያንን ያቋቋሙት እንደገና ሴኩሪቲ ካውንስል ውስጥ ያሉት 5 ሀገሮች ከቻይና ውጪ የሁለተኛው ዓለም ጦርነት አሸናፊዎች ናቸው ወርልድን በሚፈልጉት መንገድ ነው ዲክቴት ሲያደርጉ የነበረው እንግዲህ የብሪክስ አባል የሆነች ቻይና እዛ ሴኩሪቲ ካውንስል ውስጥ አለ ስለዚህ እንደገና እነዚህ ማገሮች እንደዚህ እየተጠናከሩ የራሳቸውን አልተርኔቲቭ ሞኒተሪ ሲስተም የራሳቸውን ገንዘብ የራሳቸውን ባንክ የራሳቸውን ደግሞ የተለያዩ አቋሞች በአለም ደረጃ ባሉ የተለያዩ ኢሹዎች ላይ ይዘው ስለሚመጡ ዩናይትድ ኔሽን ሪፎርም ላይ እንደገና ደግሞ እነሱም ይያሉ ባሉት ላይ ፌር የሆነ ግሎባል ሲስተም ይኑር በሚለው ላይ ትልቅ ተጽዕኖ ያመጣሉ ብያምናለሁ እሺ እንግዲህ በመንግስታቱ ድርጅት የልማት ፕሮግራም የደቡብ ለደቡብ ትብብር ጉዳዮች ከፍተኛ ማካሪ ዶክተር ጌዲዮን ገሙራ ጀለታ ስቱዲዮ ተገኝተው ለሰጡ ማብራሪያ በጣም እናመሰግናለን መልካም ምሽት ይሁንልዎት እሺ